አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የዛሬው የዳሰሳ መርሃ ግብራችን እንደሚከተለው እናቀርብላችሁ ይሆናል። በዛሬው የዳሰሳ መርሃ ግብራችን በዚህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር በዚህ ሳምንት ውስጥ ተዘጋጅተው በእማማ ሚዲያ የተላለፉትን መርሃ ግብራትን እንዲሁም በየአመቱ በሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር እንደሚደረገው ሐምሌ 7 የነዲያን የምሳ ግብዣ በተመለከተ በጥቂቱ የምናስቃኛችሁ ይሆናል። አብራችሁን እንድትቆዩ ባክብሮት ጋበዝን። በቅድሚያም ሐምሌ 7 የተደረገውን የምሳ ግብዣ እናስቃኛችኋለን። በሰገነት ቅድስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ሐምሌ 7 የነዲያን የምሳ ግብዣ ተከናውኖ አልፏል። በዚህ ዕለት የደብሩ አስተዳዳሪን ጨምሮ የተለያዩ ሊቃውንት መምህራን የተገኙ ሲሆን በደብሩ አስተዳዳሪ ቆሞስ አባ ወልደ ጊዮርጊስ በጸሎት ተከፍቷል። ሀገራችንን ሰላም ታድርግልን። ጡቱን የወረዱትን እሳት የነደደባቸውን ጤሱ የጤሰባቸውን በጉልበታቸው የተረዱትን በዚህ ቦታ ላይ በረከት ለመቀበል የመጣችሁትን ሁላችሁንም አጋእዝተ ዓለም ሥላሴዎች በረድኤት ይጠብቁልን። አባታችንን እድሜና ጸጋውን ይስጥልን። ጽጌ ማርያምን ወላዲተ አምላክን መብርሃን ትጠብቅልን። አጋእዝተ ዓለም ሥላሴዎች ልቧን ሐሳብ ይፈጽሙልን ዘንድ አቡነ ዘበሰማያት አባታችን ሆይ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቃለ እግዚአብሔር ተላልፏል። ለችግረኞች የሚያስብ ብፁዕ ነው፣ ቅዱስ ነው። እልል በሉን አመስግኑ እግዚአብሔር። ማን ያሰበላችሁ? እስቲ እግዚአብሔር ነው የምትሉ እጃችሁን አሳዩ። የጠራችሁ ማን ነው? ያሰባችሁ ማን ነው? እግዚአብሔር ቅዱስ ነው። እልል በሉና መስግኑ። እግዚአብሔር ቅዱስ ነው። ሁልጊዜ እኛ ቤት የሌለን ቤት የሆነን፣ ጤና የሌለን ጤና የሆነን፣ ምግብ የሌለን ምግብ የሆነን፣ ልብስ የሌለን ልብስ የሆነን ማን ነው? እናንተ ሁልጊዜ የምትጠሩት እድለኞች አምላከ ነዳያን የተባለው ለዚህ ነው። ከሰው የሚተርፍ የለም። እግዚአብሔር ግን ሞልቶታል። እግዚአብሔር ግን አለው። እግዚአብሔር ቅዱስ ነው። መንገድ ላይ የወደቀውን ያስባል። እግዚአብሔር ያቅቦሙ ለፈላሳያን ይላል። እግዚአብሔር የወደቁትን ያነሳል። አላነሳችሁ? አላበላችሁ? አላጠጣችሁ? አላኖራችሁ? ክብር ለሱ ይሁን። አዎ እንግዲህ አብርሃም የተመሰከረለት በዚህ ነው። አብርሃም አምላኩን መሰለ። ምሳሉኝ ብሎ ነበርና አምላኩን መሰለ። አራት የተጠሩ በመጽሐፍ ቅዱስ አራት ችግረኞች አሉ። በሉቃስ ወንጌል ምዕራፍ 12 ቁጥር 14 ላይ የተጻፈ የመጀመሪያው ምንም የሌላቸውን ችግረኞችን ጥራ፣ ሁለተኛ አንካሶችን ጥራ፣ ሶስተኛ እውሮችን ጥራ፣ አራተኛ ጉንድሾች፣ አንካሶች፣ እውሮች፣ ምንም የሌላቸውን ነዳያንን ጥራ። በምድር የሚከፍሉ የላቸውምና በሰማይ ብፁዕ ትሆናለህ፣ በዳግም ትንሣኤ ይከፍሉሃል ይላል። እናንተ ዋጋ አላችሁ፣ ዋጋ ከፋዮች ናችሁ። ግን በዚህ ምድር አይደለም። ነገ ጠጅ ጠምቃችሁ እንጀራ ጋግራችሁ ድግስ ደግሳችሁ ልትጠሩን አይደለም የጠራናችሁ። እሺ አይደለም። ነገ ዕዳ የለባችሁም እዚህ ምድር ላይ። እንዴት ደግሼ እነዛን የጠሩኝን ልጥራቸው?
ነዛን የከፈል ልክፈላችሁ ብላችሁ አትጨነቁ። ግን ዋጋ በሰማይ ትከፍላላችሁ ተብላችኋል። በዳግም ትንሣኤ ይከፍሏል። ብዙ ተሆናለ። አብርሃም ዛሬ በገነት አለ። ደስ ይበላችሁ። ክብር ለመድኃኔ ዓለም። ዛሬ አለ። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ አብርሃም ዛሬ በገነት አለ። የችግረኛውን የምስኪኑን ነፍስ የሚታቀፈው የሚቀበለው እሱ ነው። ለዚህ ነው አባቶቻችን ሲያሳርጉ አው በአብርሃም እቅፍ ያኖር ይላሉ። አይደለ ወገኖች? አንድ ምስኪን ደሃ ነበረ። እጅ የለው፣ እግር የለው፣ አካሉ የጎደለ የነዌ ውሾች እግሩን ቁስሉን የሚርሱለት የሚያጽናናኑት አልዓዛር የሚባል አንድ ደሃ ነበር ይላል። አያችሁ? ከዚህ ዓለም ሲያርፍ የተቀበለው አብርሃም ነው። በአብርሃም እቅፍ አርሳረፈው ይላል። ክብር ለመድኃኔዓለም ይሁን። አመስግኑ። በአብርሃም እቅፍ። እዛ ላይ እኮ ቁስል የለም። እዛ ላይ እኮ ህመም የለም። እዛ ላይ እኮ ችግር የለም። ውብ የሆነች ነፍስ አለች ኢየሱስ። ውብ የሆነች እንደዛ ዓለሙ አንዱ ደሃ፣ አንዱ ሀብታም፣ አንዱ ጥቁር፣ አንዱ ቀይ፣ አንዱ በሽተኛ፣ አንዱ ጤነኛ የማይሆንባት ልዩ ሀገር አለች። ደስ ይበላችሁ። ክብር ለመድኃኔዓለም። ልዩ ሀገር አለ። አቅም አለን ብላችሁ በአቅማችሁ እንዳትጠቀሙ። ንፉግና ስስታም እንዳትሆኑ። እግዚአብሔር ከሰጣችሁ ሁሉ ደግሞ አልጋ ላይ ያሉትን ከእናንተ የባሱትን ማሰብ ያስፈልጋችኋል። እናንተ እግር እጅ አቅም ስላላችሁ እዚህ መጣችኋል። ደግሞ ያልመጡ አሉ፣ ያልሰሙ አሉ። እቤታቸው ካልጋ ላይ የማይንቀሳቀሱ አሉ። እህት አላችሁ፣ ወንድም አላችሁ፣ ቤተሰብ አላችሁ። ለነዛም እናንተ ደግሞ መመጽወት ይገባችኋል። ስጡ፣ ይሰጣችኋል። እናንተ ስትሰጡ እግዚአብሔር ይሰጣችኋል። እግዚአብሔር የማይወደው ክህደትና ኃጢአት ብቻ ነው። እግዚአብሔር የሚክደው ሰው አይወድም። ላስተማረን፣ ለመከረን፣ ለገሰጸን አምላካችን ክብር ምስጋና ይድረሰው። በመቀጠልም የነዳያን የምሳ ግብዣ በዚህ መልኩ ተከናውኖ አልፏል። አሁን ማዕዱን ይባርኩልንና ቀጥታ ወደ ማደሉ እንሄዳለን። ስላሴን አመስግኖ ስላሴን አመስግኖ የምድር ፍጥረታት ዘምሩ ለልባሉ ስላሴን አመስግኖ የምድር ፍጥረታት ዘምሩ ለልባሉ በስማ ቅዱስ ምስጋና ይገባል ከምንም በፊት ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ ስላሴን አመስግኖ ስላሴን አመስግኖ ስላሴን አመስግኖ የምድር ፍጥረታት ዘምሩ ለልባሉ ስላሴን አመስግኖ የምድር ፍጥረታት ዘምሩ ለልባሉ ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልን እኛም አዳም ልጆች እንዘምራለን። በሰማይ በምድር እንጠራሃለን። ስላሴን አመስግኖ ስላሴን አመስግኖ የምድር ፍጥረታት ዘምሩ ለልባሉ ስላሴን አመስግኖ ስላሴን አመስግኖ የምድር ፍጥረታት ዘምሩ ለልባሉ በሕያው ስላሴ እንባለሁኝ ብትማ በአምላኬ እርካለሁኝ
ስላሴውን ባይ ክብርማቸውና ሁሌም ይመሩኛል የህወፈዳና ስላሴውን አመስግኖ ስላሴውን አመስግኖ ምግ ፍጥረታ ዘምሮ ህብረሎ ስላሴውን አመስግኖ ስላሴውን አመስግኖ ፍጥረታ ዘምሮ ህብረሎ በዚህ የምሳ ግብዣ ከተሳተፉ ወገኖቻችን መካከልም ጥቂቶቹን የተሰማቸውን የተናገሩትን እንዲሁም ማመስገን የሚፈልጉትን የማማ ሚዲያ አናግሯቸው የነበረ ሲሆን እንደሚከተለው አቀረብናላችሁ። ተባረኩ፣ ብርኩኑ፣ ብርክ ያርጋቸው፣ እግዚአብሔር ይስጣችሁ፣ ብርክ ያርጋቸው፣ ያሳለፋችሁትም የሰጣችሁትም ያበሉትም እግዚአብሔር ይስጥልን፣ ብርክ ያርጋቸው፣ የነፍስ ዋጋ ያርግልን። መጋቢዎች እግዚአብሔር በሉ መግቧቸው ብለው እናንተን መገባችሁን፣ አዘጋጅታችሁ ጠበቃችሁን፣ እኛ መገባችሁን በደስታ መርቆ ህዝቡ ተራይቷል። ደስ ብሎኛል። ደስ ይበላችሁ። ቄሱን ተመንበሩ ሽማግሌውን ታገሩ አጥፋብን፣ እናንተንም ያቆይልን ያቆይልን፣ ለሰጪ ይስጥልን። እግዚአብሔር አምላክ ያቆያችሁ፣ ወርቅ ያልብሳችሁ። ይሄ ህዝብ ደግሞ እንደዚሁ መጥቶ እንደዚሁ የሚበላ የሚጠጣ ያርገው፣ አገሩ በሰላም ደግሞ ይግባ፣ ተቁጥራት እንጀራ ያውጣው። በጣም የሚተርክ የሚገርም ነው። መብላት ማጠጣትም ቢሆን ከክብሩ ልካበል ብዬ ነው። ግን ሚሰጥ በለደጅም እግዚአብሔር ይሰጠዋል እና እግዚአብሔር ቋሚዎችንም እግዚአብሔር ያሰንብታቸው፣ እግዚአብሔር ይስጥልን። አመት አመቱን ያድርሰን፣ አገራችን ሰላም ያርግልን። እኚህ ሰውዬ በጣም ትልቅ ሰውዬ ናቸው። ያላቸውን ስሰማ እግዚአብሔር እሳቸውንም ያሰንብታቸው፣ እኛንም እግዚአብሔር እንደዚህ ዋናው ፍቅር ነው፣ በፍቅር ያቆየን። ስሜ ትዕግስት ሽፈራው እባላለሁ። ባለቤቴ አይነ ስውር ነው። ዛሬ ስላሴ አመት ስለሆነ እኔ ስለማይመቸኝ አንቺ ሂጂ ያለኝ እሱ ነው። በፊትም እመጣለሁ፣ ዛሬ ግን የነገረኝ በአጋጣሚ እሱ ነው። ለዛ ነው የመጣሁት። የሰው ልጅ ሲፈጥረው ስጥ ይሰጥሃል የሚለውን ቃል የሚያውቅ እንጂ የሚሰጠው ስጥ ይሰጥሃል የሚለውን ቃል ያላወቀ ሊሰጥ አይችልም። ቢሰጡ ግን ለተቸገረ ለተራበ ቢሰጡ ለተቸገረ ቢሰጡ ይጠቅማቸዋል እንጂ አይከፋም ብዬ ነው የምገምተው። እንግዲህ እድሜና ጤና ይስጣቸው ለሁሉም ለተባበሩትም ለሰጡትም ለሁሉም እግዚአብሔር እድሜና ጤና ይስጣቸው ነው የምለው። እግዚአብሔር የቆሙልንንም ያበሉን ያጠጡን መጀመሪያም አሰናድተው ያሰቡትን እግዚአብሔር ያስብላቸው። እነሱ ለእኛ አስበውልናል፣ ለእነሱ ደግሞ ክርስቶስ ተኛ የበለጠ ያስብላቸው፣ ያቆይልን፣ ያኑርልን። አቶ መንግስቱ ከበደ አሁን ወደ ላይ ወደ ቀጨኔ መድኃኒዓለም ላይ ጥሪ ነበረኝ። ይህን ሳልቀም ስማ በረከቱን ብዬ ነው ወደዚህ የመጣሁት። አዎ ጎራ ያልኩት በዚህ ነው። መቼም ተርፏቸውም ኖሯቸውም አይደለም፣ እኛ በምንለግሳቸው እኛ በምናደርግላቸው እርዳታ ነው። እሳቸው ደግሞ የግድ የእግዚአብሔርን ክብር መስዋዕትነትን ክብሩን ተቀብለው የግድ እነዚህ ሰዎች ደግሞ ያጡ ሰዎች ናቸው። ኖሯቸው በአሁኑ ሰዓት ያጡ ሰዎች ናቸው። በዚህ ጉዳይ ደግሞ የራሳችን ድርሻችንን መስዋዕትነት እንክፈል በሚል ነው አባታችን ትእዛዝ እያስተላልፉ ያሉት። እኛ በየክፍለ ሀገሩ በሚዲያ እናያቸዋለን። እውነት ለመናገር እኔ በአካል አላገኘኋቸውም ነበር። ሳይ እንደው በቃ እንደዚህ አይነት ተስፋ እንዲህ አይነት መንፈሳዊ ቅዱሳን አያል ጌታ ለባረካቸው ሕይወት ማስተላለፋቸው ትልቅ ነገር ነው። በልቶ ጠጥቶ እንኳን ጠገብኩ ሳይል የማይሄድበት ምክንያት ነው ያየሁት። በእውነት ደስ የሚል ነገር ነው እና አባታችን እኛ ፈልጋቸውን ተከትለን ብዙ ነገሮችን ማድረግ የእሳቸውን ስነ ምግባር ቅዱሳን አያል ጌታ በሰጣቸው ጸጋነት የእሳቸውን ስነ ምግባር ተከትለን እንደሳቸው ሰብአዊነትን መከተል እግዚአብሔር ለሰጣቸው ጸጋ ደግሞ የእሳቸውን ስም ተክለን መሄድ ነው የሚገባን። ፈጣሪ እግዚአብሔር አያል ጌታ ከእነሱ ጋር ይሁን። እውነት ነው ምለው የዘላለም ህይወት ይስጣቸው ምለው ሌላ ምንም ምክንያት የለኝም። የዘላለም ህይወት ይስጣቸው። ትልቅ መስዋዕትነት የከፈሉበትን ታሪክ እግዚአብሔር ይክፈላቸው።
ከበጎ ፈቃደኛ አገልጋዮችም ስለ መሳ ግብዣው ጥቂት ከተናገሩት ተመልክተን እንመለስ። ስሜ ፍሬት ኃይሉ ይባላል። ማገለግለው ኩባያና ሳህን ማደልና መሰብሰብ ነው። በአመት 3 ወይ 4 ጊዜ ነዳያን እንመግባለን። ሁን በሁሉም ላይ ያው ተሳትፎ እናረጋለን፣ እናድላለን፣ እንሰበስባለን ኩባያ። ደስ የሚል ግብዣ ነው። ህዝቡም ተደስቶ የሚጋበዘው ሩ በጣም መረክቶ እኛን ሁሉ መርቆ ነው የሚሄደው። የሚደገሰውማ በእግዚአብሔር ቸርነት ነው። አንድም አባታችን ያው ባላቸው አስተዋጽኦ እና ከሰውም ህዝቡም ያለውን በረከት ስለሚያቀው ማለት ነው የሚሰጠውን ከዚህ በላይ ይሰጠዋል እግዚአብሔር እንጂ። አሁን በኑሮ ሁኔታ ቤተሰባችን ማስተዳደር ባቃተበት ሰዓት ባለው ኑሮ ውድነት፣ አሁን ግን እግዚአብሔር የተመሰገነው ተርፏቸው እንደገና እኛም እነሱን መግበን እኛ ራሱ ተመግበን ተርፎ ተትረፍርፎ ነው። በረከቱም በጣም በጣም እጅግ የሚገርም ነው። ድካሙን አያስበው። ለምን? የሚሰጠውን በረከት ስለሚያስብ ድካሙን አያስበው። እና ህዝቡ ደግሞ በጣም ደስ በሚል በቃ ደስ ብሎ ስለሚሰራ ድካሙ አይታሰበውም። ሽንኩርት ከመላጥ ጀምሮ ስጋውን ከመክተፍ እቃውን ከማጠብ እና ደግሞ ከማብሰል እሳቱን ተቋቁሞ ከእግዚአብሔር የማገኘው ነው፣ ጸጋ ከእግዚአብሔር የማገኝበት ነው፣ ትልቅ በረከት የማገኝበት ነው ብለው የሚያስቡ ቢሆን ይህን ብር ቢያወጡትና ቢሰጡት አሁን በሚያዩት ነገር ማለት ነው ቢያድሉበት ትልቅ በረከት ነው ለእነሱ ማለት ነው። ግን አሁን ሰው ምንድን ነው የሚያየው? ይሄን ብር ብሰጥ ይጎልብኛል ይላል። አይጎልም። በእውነት ይሄንን በረከት እስቲ በቤታቸው ይፈሱ። እግዚአብሔር እኮ ዛሬ አብርሃም ስላሴን የተቀበለበት እኮ ትልቅ በረከቱ እኮ ሰጥቶ ነው አይደል እንዴ ስላሴን የተቀበለው። ስለዚህ ከመስጠት ደግሞ ብዙ ነገር ይገኛል። እና እስቲ ኑና ስጡ እና በረከቱን እስቲ እዩት። ያው እኛ ብንተባበር ያለን የምናውቃቸውን ሰዎች ራሱ ከዚህ ከበረከቱ ተካፈሉ ብለን ብንነግር ሁላችንም የሚገባንን ማለት ነው ሁላችንም። እኔም አሁን ማውቀው 1 2 3 4 ሰው ሊኖር ይችላል። እኔ ለእነሱ ነግሬ ያ በረከት እንዲደርሰውና ባረግ። በእማማ ሚዲያ ከተላለፈው መርሃ ግብር መካከል የጥያቄዎቻችሁ መልሶች መርሃ ግብር ሲሆን፣ በዚህ መርሃ ግብርም አንድ ባለ ታሪክ ይዘንላችሁ ቀርበን አስቃኝተናችሁ ነበር። ከተላለፈውም ጥቂቱን ተመልክተን እንመለስ። ተከታታዮቻችን እንደምን አላችሁ? ዛሬ 7 ቀን 2016 በቀጨን የምዕራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የነዳያን ግብዣ እያካሄድን ነው ያለ ነው። በዚህው አጋጣሚ እህታችን ወይዘሮ ሳራ አግኝቻት ነው። እንግዲህ ሳራ ማን ናት? ሳራ በልጅነቷ በ1977 በነበረው የሀገራችን ድርቅ ምክንያት ተነስተው እግዚአብሔር ታድጓቸው ኢትዮጵያ ኦርቶዶክስ ለምና ከጀርመን ጋራ ተነጋግረው ከብዙ ክፍለ ሀገር ከመጡት እኔ ደግሞ ከወሎ ወይም ከላስታ ላሊበላ ተነስቼ ባህር ዳር ህጻን ማሳደግ ያደኩ የቤተ ክርስቲያን ልጅ ነኝ። ማን ነው ያስገባሽ? ከሁለት ወር በፊት ደግነት ሚዲያ የሚል ዶክመንተሪ ሰርቻለሁ። የህጻን ማሳደግ አብረውን ያደጉ ቤተክርስቲያን ምን በእኛ ላይ ምን አድርጋለች፣ እንዴት አደግን፣ ምን እየሰራ ነው፣ ምንስ እሰራለሁ የሚለውን የ6 ዓመት ፕላን የነበረ ተሳክቶልኝ ደግነት ሚዲያ በሚለው የእኔ ብቻ ሳይሆን የሌሎቹንም ጓደኞች እህት ወንድሞችን ስሜት የሚያንጸባርቅ ዲቴይሉን ሰርቸዋለኝ ደግነት ሚዲያ በሚለው ሚዲያ። ባጭሩ ግን ያው ህጻን ማሳደጊያ ውስጥ ያደግኩ በቤተ ክርስቲያን ስነ ምግባር አድግ ያለው ብዬ ነው የማስበው። ማንነቴ ቤተ ክርስቲያን ውስጥ ወይም በህጻናት ማሳደጊያ ታንጾ ዛሬ የሆንኩትን ሁኛለሁ። የህጻናት ማሳደጊያው ማን ይባላል? የኢትዮጵያ ኦርቶዶክስ ህጻናት ማሳደጊያ ይላል። ዋናው መስሪያ ቤቱ እዚህ ግንፍሌ ያለው ነው። የእኛ ቅርንጫፍ ባህር ዳር ህጻናት ማሳደጊያ ነው። ሚካኤል ቤተክርስቲያኑ ጋር አጥሩ ጋር የተያያዘ ወደ 2000 ምናምን ተማሪዎች ነበርን በአጠቃላይ ያለፍ ነው በ40 ዓመት ውስጥ ማለት ነው።
ሌላው በዚህ ሳምንት በእማማ ሚዲያ ከተላለፉት መርሃ ግብራት መካከል የሆነው በእማማ ሚዲያ ተዘጋጅቶ በኢኦቲሲ ቲቪ የተላለፈው በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በአዲስ አበባ ሀገረ ስብከት ወይራ ሰፈር ገነተ ሰማይ ቅድስት አርሴማና አቡነ እጨጌ ዮሐንስ ቤተክርስቲያን የተሰጠው የወንጌል አገልግሎት ነው። በጥቂቱ ተመልክተን እንመለስ። ክቡር አባታችን በሰፊው እሳቸው ይመክሩናል፣ ያስተምሩናል። መድረኩን ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል አስረክባለሁ። መንፈስ ቅዱስ ለእሳቸው የሚናገሩበት ለእኛ ሴሜጀሩ አድሮ እስከ መጨረሻው ጸንተን መልካም የሆነውን ፍሬ ተመግበን ዘላለም መንግስቱን ጽድቁ እንድኖር ፈቃዱንልን ይቆየን። ወደ አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። የዛሬው የትምህርታችን ርዕስ መጠራታችሁን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 የምናገኘው ኃይለ ቃል ነው። መጀመሪያ ሰው ለምን ተጠራው? ይህን ነው ማወቅ ያለበት። የጠራኝ ማን ነው? ለምንድን ነው የተጠራሁት? ይህን ካወቃችሁ ትድናላችሁ ወገኖች። መጠራታችሁን ተመልከቱ ነው ያለው። ብዙ ያልተጠሩ አሉ፣ ብዙ ያላወቁ አሉ፣ ብዙ ያልመጡ አሉ፣ በመንገዱም ያልሄዱ አሉ። የተጠራችሁበትን እወቁ፣ የመጣችሁበትን እወቁ። ሰው ገበያ ሲሄድ ይህን ዕቃ እገዛለሁ ብሎ ነው የሚሄደው እንጂ ገበያ ላይ የተሰቀለውን ሁሉ በሙሉ እገዛለሁ ቢል፣ አይኑ ያየውን ሁሉ እገዛለሁ ቢል ገንዘቡ ይበቃዋል? አይበቃው። ስለዚህ የሚገዛውን ዕቃ አውቆ ሄዷልና ገንዘቡንም አዘጋጅቷልና ገዝቶ ተመልሶ ይጠቀማል ማለት ነው። ሰዓቱንም ይጠቀምበታል፣ ጊዜውንም ይጠቀምበታል፣ ያሰበውንም አከናውኗል ማለት ነው ወገኖች። ስለዚህ ያላሰባችሁት ነገር አይግጠማችሁ፣ እግዚአብሔር ከክፉ ነገር ይሰውራችሁ። እንመለሳለን ብለው የወጡ ብዙ ቀርተዋል። በሰላም እንነሳለን ብለው ተኝተው በተኙበት የቀሩ አሉ። አድነን በሉ እስቲ። አዎ እሱ ከፈቀደ ችግር የለበትም። መንገዳችሁ ሁሉ ሰላም ነው። መውጫ መግቢያችሁ ሰላም ነው። መኝታችሁ ሰላም ነው። ቤታችሁ ሰላም ነው። ማን ካለ? እግዚአብሔር ካለ። ክርስትና ሕይወት ነው። ክርስትና ትንሣኤ ነው። ክርስትና አዎ እስከ ዓለም ፍጻሜ የጸና ይሆናል። ደስ ይበላል። እስከ ለመድኃኔዓለም ይሁን። አዎ እስከ ሞት ድረስ የታመንክሁን የሕይወት አክሊል እሰጥሃለሁ ይላል። ደስ ይበላችሁ፣ ከለሱ ይሁን የሕይወት አክሊል። አዎ እነዛ የተቀደሱ አባቶቻችን እና አቡነ እጨጌ ዮሐንስ እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እነዛ ጻድቃን ሰማዕታት እነሆ እነ ቅዱስ ጊዮርጊስ እነ ቅድስት አርሴማ እነሆ የሕይወት አክሊል ተቀናጅተዋል። ደስ ይበላችሁ፣ ከምን ለመድኃኔዓለም ይሁን። ሌላው በዚሁ በኢኦቲሲ ቲቪ ከተላለፈው መርሃ ግብራት መካከል አንዱ በእማማ ሚዲያ ተዘጋጅቶ የቀረበው የቅኝት መርሃ ግብር ነው። እርሱንም እንደሚከተለው ተከታትለን እንመለስ። በዓለም አቀፍ ያላችሁ የተዋህዶ ልጆች ይህን ጩኸት እንድትሰሙ፣ ይህን ጥሪ እንድትሰሙ፣ እንድታዳምጡ፣ መልስ እንድትሰጡ እፈልጋለሁ። እንግዲህ ይህችን ቤተ ክርስቲያን ለመርዳት የባንክ ቁጥራቸው ንግድ ባንክ በቀጥታ እንድታስገቡ ነው የምፈልገው። ስልካቸው ይኸው፣ ባንክ ቁጥራቸው ይኸው፣ ስሙ ይኸው። በቀጥታ የትም ዓለም ላይ ሆናችሁ ለገጠር ቤተ ክርስቲያን የምረዱ አላችሁ። ገጠሪቱ ይችናል። ከዚህ የበለጠ ደግሞ ገጠር ቤተ ክርስቲያን የለም። ስለ ትብብራችሁ ከልብ አመሰግናለሁ። እነሱ ያቀረቡትን ቪዲዮ ላሳያችሁ። በስመ አብ የወልድ የመንፈስ ቅዱስ አሐዱ አምላክ አሜን። በሰሜን ሸዋ መራቤቴ አውራጃ ሜዳ ወረዳ አዳና እና መስፍን ሚካኤል ቤተክርስቲያን መስርተን ነበር። ነገር ግን በስራ ሂደት ላይ ብዙ ችግሮችን
ገጥሞና ስመሰረት ጀመረ በ2015 ህዳር ወር ታቦቱን በመቃኑ አስገብተን ዋናውን በተክርሳም መስራት ጥር 1 ቀን 2016 ዓ.ም ጀመረ መናንን በማስተባበር ወርግዳውን ሰርተን ጨርሰን አራ ማገር እየተመታ ይገኛል። አሁን ከዚህ በኋላ ያለው ገንዘብ ጥረት ስለገጠመን የቆርቆሮ ጥረት ማንኛውም ማቴሪያልስ በጃች ላይ ስለሌለን መነመን ግድ ሆነብን። ስለዚህ የኢትዮጵያ ምእመናን ሁሉ ሚካኤልን የሚወዱ ሁሉ ይህንን ቤተክርስቲያን ለመጨረስ ቆርቆሮ መምታት ስላልቻል መለመን ግድ ሆነብናልና ማገሩ እና ወራጁን በዝናብ እየመታበት ስለሆነ ከሳያበሰብስብን በቅድሚያ ቆርቆሮ 300 ቆርቆሮ እንዲያለብስልን በእግዚአብሔር ስም በሚካኤል ስም ጥያቄያችንን እናቀርባለን። ይህም ቤተክርስቲያን አቋቁመን ገበሬው ምን ያለው አርሶ አደር ነው ወላድ የጋዘሉ ነው መከራውን አይቶ ነው። ያሁን ወጥም ደግሞ ሲታይ በጣም ጭንቅ መከራ ነው። ገበሬው እየተጨነቀ እግዚአብሔር ፈቃዱ ሆኖ ቅዱስ ሚካኤል ፈቃዱ ሆኖ ይሄ ደርሰናል። አሁን ግን በትክክለኛ የቀሩ ሰዎች እንዲረዱን ይሄ ቤተክርስቲያን ርቀቱና ሁኔታውን አይተው አዝነው ቤተክርስቲያኑ በደንበኛ ሆኖ እንዲልቋቋምና እንድንሰራ እረጅ እንዲሰጠን እግዚአብሔር ያሰቡን ሰዎች ደግሞ አስበው እንዲረዱን የሚል ነው። እኔ በበኩል እንግዲህ ወደዚህ ሚካኤልን ተክለን ወንዞች አራት ወንዞች ስላገዱን በእነሱ እግር ምክንያት ክርስትና ይነሳ ቁርባና ይቆረብ ብዙ ነገሮች በክረምት ወራት ውስጥ በነበረ እስከ መስከረም ድረስ ብዙ ነገሮች እየተቋረጡብን ስላለ ከዛ ተነጥለን ሚካኤል ለመትከል ችለናል። ቤተልሔም የለውም እና ደግሞ ያም እንትንም ክርስትና ቤትም የለ መስቀል ቤትም የለ። አሁን ችግር ላይ ወርቋል። በውጭም በኢትዮጵያም ያላችሁ ተስቶቻችን ወንድሞቻችን እንዲረዱን ለዚህ ለቤተ ክርስቲያን አስተዋጽኦ እንድታደርጉልን በእግዚአብሔር ስም በቅዱስ ሚካኤል አማላጅነት እንለምናለን። የፊኒሽን ስራውን ለማጠናቀቅ ሲሚንቶ ያስፈልገናል። ያው የልስን ማለት ነው ሊሾ እነዚህ ሁሉ ይቀራሉ። ቤተልሔምም አለ እንግዲህ ለሱ 200 ኩንታል ሲሚንቶ ያስፈልገናል። ለዚህም ደግሞ ያው አሸዋ ያስፈልጋልና 2 ባጆ አሸዋ ያስፈልጋል። በባጆ ማለት ነው በር የቤተ መቅደሱ የውስጥ የመቅደሱ በር 2 በር ነው። የዋናው የቤተክርስቲያን ደግሞ 3 በሮች አሉ። በድምሩ 5 በሮች አሉና መስኮት በቁጥር 6 መስኮት ያስፈልጉናል። ጅብሰም በኩንታል 50 ኩንታል ያስፈልጋል። ኳርቲዝ በጋሎን ለውጭ ማለት ነው 40 ጋሎን ያስፈልጋል። ሞራሌ ለኮርኒሱ በስር 60 ሞራሌ። ኮምቦርሳቶ በቁጥር 80 ያስፈልጋል። አንጉራሌ በስር 10 ያስፈልጋል። ሸሬራ በስር 12 ያስፈልጋል። ፐርኒል በሜትር ፐርኒሉ በካሬ ሜትር በካሬ 60 ካሬ ያስፈልጋል። ቀለም በጋሎን 40 ጋሎን ያስፈልጋል። መስታወት 6 ካሬ ያስፈልገናል። ሚስማር ባለ 6 4 ባለ 8 6 ባለ 9 3 ባለ 10 3 ባለ 12 2 የቆርቆሮ ሚስማር 10 ካርቶን ሌሎቹ 2-3 ብለን የተከስናቸው በካርቶን ነው የሚያስፈልጉት። 2 ካርቶን 3 ካርቶን የሚበቃቸው ሆኖ ሳይሆን እየሰራን ስለሆነ አሁን በሚሰራው ልክ ገዝተን ስላስገባ ተጨማሪ ነው። ይሄ የክፈፍ ጣውላ በቁጥር 16 ያስፈልጋል። መርግፍ ማለት ነው የዙሪያው እሱ 60 በሜትር ያስፈልጋል። 60 ሜትር ሞገሱ ያው የቤተክርስቲያኑ ሞገስ ጉልላቱ ማለት ነው ትልቁ ነው። ትልቅ ቤተክርስቲያን ስለሆነ ትልቅ ያስፈልገናል። እንግዲህ ይህንን ሁሉ የፊኒሽን ስራ አግዛቸውን ፍጻሜውን እግዚአብሔር አሳምሮልን በእናንተ በቤተክርስቲያን ልጆች እንድንሰራ እግዚአብሔር አምላክ እንዳግዘን ቅዱስ ፈቃዱ ይሆንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆዩ። እነዚህን በኢዮቲሲ የተላለፉትን መርሃ ግብራት በእማማ ሚዲያ የዩቲዩብ ቻናል መመልከት የምትችሉ መሆኑን እናሳውቃለን። ቻናሉን ሰብስክራይብ፣ ሼር እና ላይክ ማድረጋችሁን አትርሱ እያልን የዛሬውን መርሃ ግብር በዚሁ አጠናቀቅን። ስለተከታተላችሁን ከልብ እያመሰገንን በሌላ መርሃ ግብር ቀጣይ ሳምንት እስከምንገናኝ መልካም ቆይታን ተመኘን።